ሰላም እንደምን አላችሁ ውድ ተመልካቾቻችን። አም ግሎባል ሚዲያ ከሀድራ ቤት ዩቲዩብ ጋራ በመተባበር ዛሬ እዚህ ተገኝተናል። እዚህ የተገኘንበትም ምክንያት ታይገር ወርልድ ዋይድ የቴኳንዶ ክለብ የሚያስመርቃቸው ተማሪዎች አሉት። በዚህ ምክንያትም እኛ እዚህ ፕሮግራም ላይ ተገኝተን የተለያዩ ፕሮግራሞችን ለእናንተ ለማቅረብ ወደናል። አካባቢውም የሚገኘው ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 7 አካባቢ ነው የሚገኘው። በዛሬው ዕለት ታይገር ወርልድ ዋይድ ቴኳንዶ ክለብ የሚያስመርቃቸው ተማሪ አሉት። ፕሮግራሙንም በጣም ለየት የሚያደርጉት ነገሮች አሉ። ምንድን ናቸው የሚለውን ደግሞ ከፕሮግራሙ የምንከታተል ይሆናል። እስከ ፕሮግራሙ ፍጻሜ ድረስ መልካም ቆይታ። ስሜ ማስተር አሚን ጀማል እባላለሁ። በኢትዮጵያ ካሉት የቴኳንዶ ከፍተኛ የቴኳንዶ ባለሙያዎች አንዱ ነኝ። በሀገራችን ደረጃ በኢትዮጵያ ደረጃ 7 የስድስተኛ ዳን ባለቤቶች አሉ። ከነሱ እኔ ከ7ቶቹ አንደኛው ነኝ። የታይገር ወርልድ ቴኳንዶ ክለብ መስራችና ዋና አሰልጣኝ ነኝ። ስሜ ሳቦ ምናትናኤል ከበደ እባላለሁ። የታይገር ወርልድ ቴኳንዶ ምክትል ዋና አሰልጣኝ ነኝ። ያው ለስፖርቱ ምን ይጠቅማል ያላችሁት
ያው እናንተም ታደማችሁ እንደታያ እንዳያችሁት ነው በጣም ትንንሽ ልጆችን ያፈራንበት ነው ሲሉ ከሰማችሁ በመጀመሪያ ሲሉ ከሰማችሁ ለሀገሬ ታማኝ ሆናለሁ ወላጆቼን አከብራለሁ ሲሉ እንደዚህ 10 ነገሮችን ሲጠሩ ሰምታችኋል የቴኳንዶ ዋናው እግር ከማንሳቱ ከመከረባበቱ ከመደባደቡ በላይ ራስን ከመከላከሉ በላይ እነዚህን 10 ነገሮች ማክበር ነው ለሀገሬ ታማኝ ሆናለሁ ወላጆቼን አከብራለሁ ወንድምና እህቶቼን አከብራለሁ ታላላቆቼን አከብራለሁ አስተማሪዬን አከብራለሁ ለትምህርት ቤቴ ታማኝ ሆናለሁ ለጓደኞቼ ታማኝ ሆናለሁ ነፍስ ያላግባብ አላጠፋም ያልሸነፍ በመንፈስ ይኖረኛል ሁሌም የጀመርኩትን ጨርሳለሁ ቴኳንዶ በእነዚህ በአስሩ ተዛዛት ወይም ህግጋት የሚመራ ስፖርት ነው እግር ማንሳት ኖርማል መንገደኛ ማንስ ጠርተሽ ብታስነሽ ያው እንትን ለቴት ይችላልሽ ሊያነሳልሽ ይችላል ግን ከዛ ባለፈ እነዚህን 10 ህጎች በስነ ስርዓት ህይወቱ ላይ በመተግበር ነው አንድ ቴኳንዶ ተማሪ ቴኳንዲስት የሚያስብለው ማለት ነው አይገሮል ቴኳንዶ ክለብ በ1988 ነው በፌዴሬሽን ደረጃ ህጋዊ ቅና አገኝቶ ማሰልጠን የጀመረው ከዛን ጊዜ ጀምሮ እስከ ዛሬ ድረስ ያው ናቲንና አሱን የመሳሰሉ በጣም ዛሬ ወደ 5ኛ ዳን የደረሱ ብዙ ባለሙያዎችን ያፈራ አንጋፋ ክለብ ነው የምንሰጠው የቴኳንዶ ስልጠና በማንኛውም እድሜ ላይ ያለ ሰው መስራት ይችላል እድሜና ጾታን አይገድብም ቴኳንዶ ማንንም ሰው በአቅሙ ልክ መስራት ይችላል ዛሬ ኦልሞስት ከ80 በላይ ተማሪዎችን አስመርቂያለሁ አድራሻችን ያም ንፋስ ስልክ ክፍለ ከተማ ውስጥ ንፋስ ስልክ ላፍቶ ክፍለ ከተማ ውስጥ ወረዳ 7 ወጣት ማዕከል ነው እንደሰማችሁት ቅድም ስፖርት ቤታችን ታይገር ወርልድ ቴኳንዶ ከ28 አመት በላይ ኦሬዲ ለ30 አመት ምንም ያልቀረው አስተምሯል እኔ ደግሞ በዚህ 5 አመት ውስጥ ነው ቴኳንዶን ማስተማር የጀመርኩት ወይም ታይገር ወርልድ ቴኳንዶ እንደ አሲስት ኮች ሆኜ የተቀላቀልኩት ከዛ በኋላ ነው ረዳት ዋና አሰልጣኝ ሆንኩት 5 አመት እነዚህ ልጆች 4 አመት አስተምሬያለሁ በአጠቃላይ ወደ 5 አመት ቴኳንዶን አስተምሬያለሁ አዎ በመጀመሪያ ሲጀምር ከማለት ኮልፌ ነበርኩኝና ከኮልፌ ነው 19 አመት ምናምን ተመላልሼ ሳርስ ላይ ያስተማርኩት ሳርስ ላይ የድሮ ቀበሌ 55 የሚባል አዳራሽ ነበር ያስተማርኩት እዛ ሲጀምር ክረምት ላይ ነው ትምህርት ቤት ሲዘጋ ያው እንደ ጊዜ ማሳለፊያ ስለሆነ እስከዛሬ ድረስ እየታየ ነበር ስፖርቱ ክረምት ላይ 16 ተማሪ አገኘሁኝ ጀምሬ ቢያንስ እስከ ጥር ድረስ 2 ተማሪዎች ሲቀሩ ጥር ላይ አቆምኩኝ 88 ጥር ላይ ማለት ነው ከዛ 2 ተማሪዎች ሲቀሩ ለሁለት ተማሪ ብዬ ከዛ ከመመላለስ ብዬ አቆምኩኝ አሁንም ክረምት የሚቀጥለው ሁለተኛ አመት ክረምት ላይ ደግሞ ወደ 32 ተማሪዎች ደረሱ እንዲህ ያለ ነው ብዙ ጣውረድ ውስጥ አልፎ ነው ዛሬ የደረሰው 2002 ላይ 480 ተማሪዎችን ነው ወክማላ ያስመረቅ ነው ከዛ በኋላ ያው ብዙ ተቀዛቅዞ ነበር 2003 2004ም ትንሽ ተማሪዎች ናቸው አሁንም ከኮሮና በኋላ ደግሞ በጣም ያው ስፖርቱ እንተን ብሎ ነበር ተቀዛቅዞ ነበር አሁን ይሻላል ያው ህዝባችንም ማህበረሰባችንም ስለ ስፖርቱ ትንሽ እየተገነዘበ ቴኳንዶ የስነ ምግባር ስፖርት እንደሆነ የድብድብ ስፖርት እንዳልሆነ እየተረዳ ሲመጣ ይሻላል አሁን ከማንኛውም ጊዜ ይሻላል
ቅድም እንዳያችሁት ብዙ ጊዜ ከአይዲያው ነው ስፓሪንግ ሲነሳ ያያችሁት ራሳቸው ልጆች እንዴት እንደሚከራከሉ ራሳቸው እንዴት ከጥቃት እንደሚያስጥሉ ለማሳየት በድራማ መልክ ባጭሩ ያያችሁት እንደሚመስል ነበር። ሞር ቴኳንዶ የድብድብ ስፖርት አለመሆኑን በድራማ መልክ ለማሳየት ሞክረን ነበር ማለት ነው። ብዙ እንትኖችን አጅበናልኛ ከአድዋ ጀምሮ ብዙ በቃ ማስ ስፖርቶችምና በከፍተኛ እንዳያቻቸው ልጆቹ በጣም በትንሽ እድሜያቸው ትልልቅ ቤልትና ትልልቅ ችሎታ ያላቸው ልጆች ናቸው። ከአድዋ ጀምሮ እስከ ማስ ስፖርት አብዮት አደባባይ የዳያስፖራ ቅበላ ብቻ ያላስኬዱን ቦታ የለም። ያው የተለየ ጥቅም ማናገኝበትምኛ አው አሁን እኛ ምን ፈልገው የቴኳንዶ ስፖርት እንደ ድብድብ ነበር የሚታየው የነበረው ስፔሻሊ ከ15 አመት በፊት ምናምን ያለው ተደብቀን ነበር ገብተን ምንወጣውና ስንወጣ በቃ ሰው የሆነ የሚባላ ተደባዳቢ ምናምን አርጎ ነው ያሰበው። ወላጅም ለምን ወደ ቴኳንዶ ትምህርት ቤት ልጆቻችሁን አትልኩም ስንል ማን ልደበድብ ነው እኔና ወይስ እናቱ እንደደበድብ ነው ምናምን ይሉ ነበር። አሁን የኦሎምፒክ መወዳደሪያ ስፖርት መሆኑን እየተረዳ ቴኳንዶ ደግሞ የስነ ምግባር ስፖርት መሆኑን እየተረዳ ሲመጣ ወላጅ ጥሩ ነው የተሻለ ነው ግን እንደ ሌሎች ስፖርቶች ለምሳሌ እግር ኳስ ቦክስ ምናምን ለሱ ያለው አመለካከትና ለቴኳንዶ ያለው አመለካከት አሁንም እኩል አይደለም አናሳ ነው። ለምሳሌ እግር ኳስን ስናይ በጣም ብዙ ደጋፊዎች አሉት ግን የተወሰኑ ሰዎች ናቸው የሚሳተፉበት። ቴኳንዶን ግን በቀጥታም ሆነ በተዛዋሪ በጣም ብዙ ሰው ይሳተፍበታል። ለምሳሌ አንድ ወላጅ ልጁ ቢበላሽበት መጥፎ ቦታ ቢሆን በጣም ይቸገራል። አሁን የልጁ እዚህ ክለብ ውስጥ ወደ ቴኳንዶ ትምህርት ቤት ሄዶ መሰልጠን በስነ ምግባር የታነጸ በአካሉ የዳበረ ልጅ ከመሆኑም ባሻገር ነገ አንድ ፕሮፌሽናል ነው ይሄ እንጀራም ሊሆን ይችላል ተወዳድሮ ሄዶ ሀገሩን ሊያስጠራ ቤተሰቡን ሊያስጠራ ይችላል። ሁለተኛ ደግሞ ሙያውንም ኪሎቱን ካዳበረና እድሜው ከደረሰ ነገ አሰልጣኝ ሆኖ በዚህ እንጀራ ሊያገኝ ይችላልና አሁን ይሻላል ግን አሁንም ገና ይቀርዋል አሁንም ይቀርዋል ገና የማህበረሰባችን ዘንድ ያለው የስፖርቱ አረዳድ ገና ይቀርዋልና ግን የተሻለ ነው ከበፊት የተሻለ ነው። ስሜ ናዲዮ ኑራ ይባላል። እዚሁ ንፋስ ስልክ ወረዳ 7 ነዋሪ ነኝ። ዛሬ እዚህ የተገኘሁት በልጆች ምክንያት ነው። ሶስቱም ልጆች በታገሩ ወንድሴ ቴኳንዶ ይሰለጥናሉ። በእርግጥ ከሁሉም በላይ ስፖርት ለማንኛውም ሰው ወሳኝ ነው። ከዛም ባሻገር እነዚህ ማርሻል አርት ጥበቦችን በጣም ይወድ ነበር። ያው በራስሽ ላይ ለሳካ የማይችሉት ነገሮችን በልጆችም ታገኛለና ኢንተረስቱ በጣም ነበረኝ። ከዚህ አንጻር አቅራቢያችን በ2010 10 አካባቢ መስለኛ 14 አመት ነው። በዚህ በአራት አመት ውስጥ ልጆችን እዚህ አስመዘገብኩኝ። ከተማ ለማ አባላለሁ። ልጆችን ለማስተማር የፈለኩበት ምክንያት አንደኛ አልባሌ ቦታ ከመዋል እና ደግሞ ጥሩ ዲሲፕሊንና ጥሩ ስነ ምግባር ሊኖራቸዋል ብዬ ከማለት ሐሳብ ተነስቼ ነው። እና ራሳቸውንም ለመከላከልም ከበሽታና ከተለያየ አይነት ራሳቸው ሊጎዳ ከተኛም ከበሽታ ነገሮች እንዲከላከሉና ጤናማ ማንነት ኖሯቸው እንዲያድጉ ከሚለው ሳቢ ተነስቼ ነው ወደዚህኛው ስፖርት እንድሻል ያደረኳቸው ማለት ነው። Oh!
ብዙ ጊዜ እኛ ወጥን ሻይ ቡና በነባባል ቀደምን ብያሉ ወጥን ሻይ ቡና በነባባል ከ3 እና ከ5 መቶ ብር ልናወጣ እንችላለን። እዚህ ጋር እኛ ያስከፈልን ያለነው ከ300 ብር ያነሰ ክፍያ ነው ለአንድ ተማሪ እናስከፍለው ማለት ነው። እንደነው ወላጅ ብዙ ጊዜ እንትና ኮስቱን ነው መጀመሪያ የሚያነሳብሽ እንደዚህ ነው ኮስቱ ውድ ነው ምናም ይላል። እኛ በወር 200 ብር እና 300 ብር ነው እናስከፍለው just እናንቺ ወጥን ሻይ ቡና ምናምን ከአንዳችን ጋር አንድ 5 ሆነን ብንወጣ ከአንድ ሺህ ብር በላይ ጨርሰን በአንድ ቀን ነው መልሽ እንመጣውን ሰው 200 ብርም በወር ያገስፈዋል። በጣም ምንድነው አንድ የሚዲያም ችግር ይመስለኛል ስፖርቱ በጣም ሽፋን አልተሰጠው። ስፖርቱ ሽፋን ተሰጥቶት ቢሆን ኖሮ እንኳን 200 እና 300 ብር አይደለም ከዛም በላይ ብንጠራ ሰው ይሰራል። እኛ ሀገር ደግሞ ምንድነው ብዙ ጊዜ ስፖርት ላይ የሆነ ትንሽ ከፍ ያለውን ስፖርት አለ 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 ይባላል። አሁን ኳስን ብንመለከት በጣም ሽፋን የሚሰጠው ነው ሚዲያም ላይ ካየሽ በጣም ሰፊ ሽፋን የሚሰጠው ነው። የኛ ልጅ ወርልድ ቴኳንዶ ኦሎምፒክ ላይ ለመጀመሪያ ጊዜ ተሳትፎ ዲፕሎማ ሲያመጣ ማንም ይሄን ያህል ሽፋን የሰጠው ሚዲያ የለም። እኛ ያየነው ሰፊ ሚዲያ የለም። የዚህን ያህል ሚዲያው ተጽዕኖ ቢሰራ ምናምን ነገር ወላጆች ላይ ሌሎች ልጆች ሰዎች ላይ ተጽዕኖ ማሳደር እንችላለን። ስፖርቱን ወደውት እንዲመጡ ማድረግ እንችላለን። የዛሬውን የሰልጣኞቹን የምረቃ በዓል ከሌላው ጊዜ ለየት የሚያደርገው አንደኛ በእድሜያቸው በጣም ትንሽ የሆኑ ልጆች 4 ተማሪዎች የዳን ባለቤት ሆኗል የኢንተርናሽናል ጥቁር ቀበቶ ባለቤት ዛሬ ሲሸለም ያያችሁት የመጀመሪያው የሰከንድ ዳን ነው።
ኦሬዲ ትንሽ ጊዜዎች አቃጥያለሁ እኔም ለመፈተን 2016 በፈረንጆች ነበር የመጀመሪያ ቀበቶ የኔ ወሰድኩት የመጀመሪያ ፈርስት ዳን ነው ማለት ነው። ከዛ በኋላ አሁን ዛሬ ሶስት ዲያያችሁኝ ሰከንድ ዳን ነው የሁለተኛ ዲግሪ ማለት ነው በቴኳንዶ። ሌላው ደግሞ ያው የመስጋናና የወላጆች የመስጋና ሽልማት ነው። ዛሬ የፈረስት ዳን ሁለት ልጆች ብላክ ቤልት ተቀብሏል። አንደኛው ልጅም ሰማያዊ ቤልት ተቀብሏል። የመጀመሪያው ልጅ ያቤስ ናዶ ይባላል። ሁለተኛው ልጅ ሌዊናዶ ይባላል። ሶስተኛው ሰማያዊ ቤልት የተቀበለው አቤኔዘር ናዶ ይባላል። በዚህ ምክንያት ነው እዚህ የተገኘሁት። ስሜ ሳሙኤል ከተም ይባላል። ስሜ ሌዊናዶ ይባላል። ስሜ አቤኔዘር ናዶ ይባላል። ስለተሰጠኝ እድል አመሰግናለሁ። ስሜ ያቤስ ናዶ ይባላል። እድሜ 11 ነው። እድሜ 8 ነው። እድሜ 5 ነው። እድሜ ደግሞ 9 ነው። አሪፍ ነው። ምንም አይልም። የሰራ ነው ውጤት ነው ያገኘው። በመጀመሪያ ስለተሰጠኝ እድል አመሰግናለሁ። ያው በጣም ጥሩ ያበረታቱናል። እዚህ ያው አሁን ለምሳሌ እኔ አባት ያበረታታኛል። ሁሌ እዚህ የመጣ ከካሰልጠኝ ጋር እየተነጋገረ ሁሉንም ነገር በስነ ስርዓት እንድሰራ ያደረገኝ አሰልጣኝና አባቴ በጣም አመሰግናለሁ። ስነ ምግባርም አለ። ያው እዚህ ቴኳንዶ ልንሰራ ሰርተን ተለማምደን ሰው ለመደብደብ ሳይሆን ስነ ምግባር፣ ዋናው ስነ ምግባር። እኔ የምፈልገው አካዳሚ ገብቼ ሀገሬን እንዳስጠራ ተወዳጅ። እኔም እንደዛው ሀገሬን ለማስጠራት ጠንክሬ በትምህርቴ በስፖርቱ ለተንኮል ከመጣ መጀመሪያ ለምን እንደዚህ እንደሚያደርግ እንጠይቃለን። ከዛ ራሳችንን ወደ መከላከል እንገባለን። ሰውን ለመደብደብ ሳይሆን ራሳችንን ለመከላከል። በመጀመሪያ እንድቆም የረዳኝን ፈጣሪ አመሰግናለሁ። በመቀጠል አባቴን ነው ማመስገን የምፈልገው፣ ምክንያቱም እዚህ ቴኳንዶ ቤት እንድደርስ ለዚህ ውጤት ያበቃኝ እሱ ነው እና ከልብ አመሰግናለሁ። አሰልጣኝና ማስተርን በደንብ ለዚህ ያበቁኝ እነሱ ናቸው እና ከልብ ምስጋና አደርሳለሁ። በመጀመሪያ አድራ ቲዩብን የዛሬ ዝግጅታችን እንደዚህ የደመቀ እንዲሆንና በሚዲያም መጥቶ ይህንን ተከታትሎ ዝግጅታችንን ቀርጾልን ባነር እንደዚህ አሰርቶልን የደመቀ ፕሮግራም እንዲሆን ስላደረገልን እጅግ አድርጌ አመሰግናለሁ። በዚሁ አጋጣሚ እንደዚህ የማርሻል አርት ሰዎችን ከተደበቁበት እንደዚህ ፈልፍላችሁ እያስተዋወቃችሁ ያው ሙያውን እንዲያሳድጉ እነሱም የሆነ ሞራል እንዲኖራቸው ስላደረጋችሁ ወደፊትም እንድታደርጉ እየጋበዝኩኝ አመሰግናለሁ ለማለት ፈልጋለሁ። ከሀድራ ቤት ጋር አይ ቲንክ እሸቱ ነው፣ እሸቱ መለሰ የዶንኪ ቲዩብ አዘጋጅ፣ እዛ ላይ ቀርበን ነበረ። በቴሌግራም ኮኔክት አደረግን። ከዛ ከጎናችን እንደሚሆን ቃል ገብቶልናል። በዚህ አጋጣሚ ደግሞ ሀድራ ቤትን ወይም ሳሚ በጣም ነው የማመሰግነው። ምስጋናዬን የምታደርሱልኝ ደስ ይለኛል። በጣም ማለት ከጎናችን እንደሚሆን ከዚህ በኋላ ቃል ገብቶልናል። ቃሉን እንደሚያምን ደግሞ በጣም እርግጠኛ ነኝ በቃሉ እንደሚገኝልን። ምንድነው እንዳያችሁት ነው ቅድም፣ ለአንዱ የቀለለ ለአንዱ ከባድ ነው፣ ለአንዱ የከበደ ደግሞ ለአንዱ ቀላል ነው። ስለዚህ እኛ ልክ እዚህ አዳራሽ ውስጥ ትሬኒንግ እንኳን ለመስራት የሚሆን አዳራሽ ነው፣ እንኳን ምርቃት ለማዘጋጀት። ከኮስት አንጻር ያው ኑሮውን ሁላችሁም እንደምታውቁት ነው። የሆነ ነገር ለልጆች እንግዛ ብለን ከ10,000 ብር በታች የስፖርት ቤት እቃን አናገኝም። ይህንን ከዲኮሩ ጀምሮ አንዳንድ ነገር ስፖንሰር ያደረገልን ሀድራ ቤት የቴሌግራም ግሩፕ ነው፣ በሳሚ በኩል ማለት ነው። እሱን በዚሁ አጋጣሚ ለማመስገን ወዳለሁ።